እንዲህ ነው የኖርነው አሰበ ተፈሪ ጭሮ ሚሉት ሀገር አወይ ከፈጣሪ ከግዜር መነጋገር እያለች አያቴ አያቷን ተክታ የከተመችበት ዘር ማንዘሯን ትታ የኔም እህሉሃ ሀገርን በእናት ደርሶ የመሰለ እትብቴን ካፈሩ በደም የተከለ መንፈሴን ካየሩ በወግ የፈተለ አንዳች ትልቅ እውነት የመወለድ ስሜት የማንነት እጣ በስጋ የሚገለጽ አድሏዊ ሰውነት በሐሳብ የሚመጣ የትውልድ ሀገሬን የቀዬን ነገር ሰርክ ያስታውሰኛል ልጅነት ሲነሳ ማንነት ሲነገር ከልደታ ማርያም እግዚአብሔር አብ ጋራ ከላይ ከድቤው ቤት መስጊድ ገንደዳራ አራቱም ቀበሌ ሁሉም የኔ ሰፈር ሁሉ ሰማይ የኔ ሙሉ አየር ሙሉ አፈር ወንዱ ሁሉ ጋሼ ሴቱ ሁሉ አባዬ መንገደኛው ቀጪ ሳይልፍ እንዳላየ አባዬ ኒሻንጋ አባዬ ዘውዴ ቤት ቁርስ ምሳና አራት ካንዱ ቤት አንዱ ቤት ጠየም ያለ እንጀራ ማሽላ ቅይጡ በልተው የማይጠግቡት ምንም ቢሆን ወጡ ጭስ በጠጣ በራድ ጉልቻው ከጋመ በርጥብ ቁጢ ቅጠል ትኩስ የላም ወተት የተቆራሰመ ጣሙ እንዴት ይረሳል ከልጅነት ምላስ ደርሶ ከታተመ ብሩ ቤት ተፈጭቶ ዳኝ የጋገረው ውስጥን ቡጡ ዳቦ ዞሮ ሲያስታውሱት በጥጋብ ውል ይላል እንኳንስ ተርቦ ዘይቱና ብርቱካን ሮማን ፓፓዬ በየትም ቢበቅልም እንዳሰብ አይነት ሙዝ አጠር ደፎጭ አለ አይቼ ማላውቅም ሙሸበክ ሐለዋ ሮቃና ጅልቦ ስኳር ነቢያ ቲኒ ኩሬባት ወፍቆሎ ትዝታን አድማቂ ልጅነትን ኩሎ ከዳራሹ በታች ኳስ ሜዳ ተራግጦ ያሰንን ቤት ፓስቲ በስሙን ይገምጦ የቀመሪ አንጫት በብብት ሸጉጦ ከድሮ አባ ሰይጣን ቁጥር አንድ ዘልቆ ሃይ ስኩል የገባ ጥናት ቤት መሽቦ ሪዮት የገነባ ከትንሽ ከተማ በትልቅ ሐሳቡ ላገር የታገለ የየዘመን ወጣት ባላማ የሞተ ላላማ የገደለ ለድል ያልታደለ ድንኳን ፍራሽ ሞልቶ ታቅፎ ታጨሮ አቦ ተውት ብሎ ሐዘን የሚያስፈታ ሐዘን ቤት ውሎ አድሮ ፊታብቴ ደጃቻሌ ኦሮሞ ዑመር አሊ ካፋር ጭሮን አስተዳድሮ ከነበረ ዘመን እስከ ትናንትና ከማንም ይወለድ ሰው ከየትም ይምጣ ያውቃል ጉርብትና ኖሯል በዝምድና አሊና መስቀሉ አብረው ይኖራሉ የሚል ማስታወቂያ ቀድሞ ሳይወራ አሰበን ብርት ላይ እስላምና ማራ ኑራቸው በጋራ ሳቃቸው በጋራ ለቅሷቸው በጋራ ቄሱ ከሼሁ ጋር መስጊድ የሚያሰራ ታቦቱን አንግሶ አፍጢር ሚጠራራ ሬሞንዴ ሚሽኑ ሐጂ መስጊድ ጎኑ የግመሉን ስጋ ሐጂ ፎኒ ሰቅሎ ታደሰ ነሲቡ የማርጠጁን ጥሎ ካረር አዲስ አበባ ካዲስ ድሬ ተጓዥ ሮኬት ሆቴል ምሳ በፍቅር ተጋባዥ የቁልቢ ገብርኤል ሲመለስ አንጋሹ ከፈረስ መጋላ እኛ ቤት ራፉ እኛ ጋኑ እናምሹ እንዲህ ነው የኖርነው እንዲህ ነው ያደግነው ይህ የኔ ህይወት ነው ይህ የኛ ልጅነት ቅመም ያልገባበት ያልተከላለሰ ፖለቲካል ነካው ያልተበራረዘ ሳራ አብዱን አግብታ ሃጎስ መሲን ወልዶ ጌቱ ከከዲጃ አራት ልጆች ወልዶ ብሔር ሳይቆጠር እምነት ሳይጠራ በእውነት ተላምዶ በፍቅር ተጋምዶ እንዲህ ነው የኖርነው ከኛ ካደሬናት ከመዋጃ ገብይቶ የጽጌ ኦሞን ቤት ቁንዲፍቱ ጠጥቶ ከዙርጋ መደብር ብትንጨርቅ ገዝቶ ለብሶ የዘነጠ ጋሻ ባይነ ሰፍቶ ሸጎዬ ለማየት ሽልንጋ ጠራቅሞ ያልደረሰው ተራ ያገሬ ልጅ ሚል ባመልማላባ ተዘፈኖች የቆራ
ጋሻ ሰንጋ ሄዶ ወይ ጋሽ ደበበ ቤት ከኩያው ተቃቅፎ የተነሳ ፎቶ ይገለጥ አልበሙ እውነቱን ይናገር ማን ከማን ደኖረ በፍቅር ተስማምቶ አሁንም እኛው ነን ወይም ልጆቻችን አየሩም አፈሩም የኛው የሁላችን በዳይም ተበዳይ በታሪክ ይኖራል ነበር ይሄው አለ ስርዓት ይሄዳል ስርዓት ይመጣል አሻራ ይጣለ የዛን ጊዜ ህብር የዛን ጊዜ ፍቅር የወለደን እኛ ምን ልናሻግር ነው እንደ ባላደራ የዘመን ተረኛ ሀገሬ ቀይ ምን ሞላ ጎደለ እኔ የምሸፍነው ሽንቁር እንኳን ካለ ዛሬን እንዲሻገር ልታገል ባሳቤ ልድረስ በእውቀቴ ላግዝ በገንዘቤ ደርሶ ይፈልገኛል ያሳደገኝ ህዝቤ አለም ቀረንጫፋ ከነት ዝታዬ እሙን ነው መድረቄ ሰላም ጥላ ይሁን በአበባ ትውልድ እንድኖር ደምቄ አበባ ጥላውን እናቴ ስም ነው አመሰግናለሁ Por te safre E a chingo ver Wurta ta ta lodere Pashurupa Sagore a serci Mashilla te paki Parla ya lech Chubre la ya lech